የዚህ ሕዝብ የበላይ ባላደራ ክቡር ሊቀ ልሳናት መምህር መሐሪ የላፍቶ ደብረ መዊ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ አበው መነኮሳት፣ አባቶች ካህናት፣ ዘማሪያን፣ መምህራን፣ ካህናት፣ ዲያቆናት፣ ምእመናን፣ ሕፃናት፣ ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በሰላም አድሮ መገናኘት ብርቅ በሆነበት በዚህ አሰቃቂ ዘመን የሲኦል ምሳሌ የሆነውን የሌሊቱን ድቅድቅ ጨለማ አሳልፎ ይህን የተደነቀ ብርሃን ያለምንም ክፍያ የሰጠን የሞት ምሳሌ ከሆነው እንቅልፋችን ቀስቅሶ አፋችንን በዝማሬ የሞላ ለቸርነቱ ወሰን ለስጦታውም መጠን የሌለው ይቅርባይ መሐሪ የሆነው አምላካችን እግዚአብሔር ፍቅሩ ከእናት በላይ ውድ የሆነው ጌታ በትንታ የምታልፈው አንደካማ ሕይወት እንደ ዓይን ብሌን ጠብቆ እዚያ አድርሶናልና ስለማይነገር ስጦታው ስለማይከፈልም ውለታው ክብርና ምስጋና ለተቀደሰው ስሙ ይሁን። አምላክን ያየንባት የጽድቅ መስታወታችን፣ ስለ አምላክ መነጋገሪያና መግባቢያ ቋንቋችን፣ እንባችን የታበሰባት መሐረባችን፣ የመስቀሉ ስር ገጸ በረከታችን ወላዲት አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንደዚህ የሚያድን ሌላ አምላክ የለም። ትንቢተ ዳንኤል ምዕራፍ 3 ቁጥር 29 ሁላችሁም እንደዚህ የሚያድን በሉ። ግዴላችሁም ድምፃችሁን ከፍ አድርጉና እንደዚህ የሚያድን ሌላ አምላክ የለም። ክብር ይግባው አምላካችን፣ በእውነት አዳኙ አምላክ ክብር ምስጋና ለስም አጠራዩ። ይህንን ቃል የተናገረው ሰለስቱ ደቂቅን ያሰቃየ የነበረው ንጉሥ የእግዚአብሔርን የማዳናቸው እነሱን እንዴት እንዳዳናቸው ከብዙ ስቃይ ካወጣቸው በኋላ እነሱ ያመኑበትን አምላክ እኔም አምናለሁ ብሎ እነሱን ያዳነ አምላክ እኔንም ያድነኛል፣ ደግሞም እንደ አናንያ እንደ አዛርያ እንደ ሚሳኤል አምላክ ያለ ሌላ አምላክ የለም ብሎ የተማረከበት እምነት ነው። አናንያ፣ አዛርያ፣ ሚሳኤል ፈተናቸው ብዙ የሆኑ ሕፃናት ናቸው። እየሰማችሁኝ ነው? ምናቸው የበዛ? እስኪ ሁላችሁም በሉ ምናቸው የበዛ? ፈተናቸው የበዛ ሕፃናት ናቸው። በመጀመሪያ ተማርከው ወደ ፋርስ ባቢሎን ወርደዋል። ከቤተሰብ ከሀገራቸው ወጥተዋል። ይህ ስደት ነው። የቤተሰብ ናፍቆት አለ። በሀገር በባዕድ ሀገር ደግሞ ሌላ ስቃይ አለ። ሰው በባዕድ ሀገር እያለ ከቤተሰብ ከወገን ተለይቶ ሲኖር ከሀገሩ ተሰዶ ሲኖር ቁርስ ብቻውን ሙሉ ጥጋብ ሊሰጠው አይችልም። መጠጥ ብቻውን አያረካውም። ሆዱ ቢሞላ ሆዱ በምግብ ሞልቶ ህሊናው ገና የዘመድ ናፍቆት አልሞላ። ስለዚህ ሁልጊዜ በረሃብ የሚኖር ነው ስደተኛ ማለት። እግዚአብሔር ከስደት ይሰውረን። ከዚህ በመቀጠል ደግሞ ሌላ ፈተና መጣባቸው። ትንቢተ ዳንኤል ምዕራፍ 1 ቁጥር 7 ላይ ስታነቡ እነዚህ ሰዎች የእግዚአብሔር ሰዎች ስለሆኑ ስማቸው መቀየር አለበት ተባለ። ምናቸው
አናንያ አዛሪያ ሚሳኤል ነው የሚባሉት። አናንያ አዛሪያ ሚሳኤል የሚለው የክርስትና ስም ስለሆነ የእግዚአብሔርን ክብር የተሸከመ ስለሆነ ሚሳኤል ማለት ማን እንደ እግዚአብሔር ማለት ነው። ስለዚህ ይሄ ስም ለአህዛብ የራስ ምታት ሆነባቸው። የለም ማን እንደ እግዚአብሔር የሚለው ስም ተሸክሞማ በአህዛብ ሀገር መኖር የለበትም። ስለዚህ አናንያ አዛሪያ ሚሳኤልና ዳንኤል ብልጣሶር ተባለ። አናንያ አዛሪያ ሚሳኤል ደግሞ ሲድራቅ ሚሳቅ አብደናጎ ተብሎ ስማቸው ተቀየረ። ትንቢተ ዳንኤል ምዕራፍ 3 ምዕራፍ 1 ቁጥር 7 ላይ አነበቡት። ትንቢተ ዳንኤል ምዕራፍ 1 ቁጥር 7 ላይ ምናቸው ተቀየረ? ምናቸው ስማቸው አገራቸው ተቀይሮ ሌላ አገር ነው የሚኖሩት። ስማቸው ተቀይሮ በሌላ ስም ነው የሚጠሩት። እነዚህ ሰዎች ግን አገር ቢቀይሩም አምላክ አልቀየሩም፣ ሃይማኖት አልቀየሩም። እየሰማችሁ ነው ምእመናን? እግዚአብሔር ልመናችሁን ይስማችሁ። ምን ቀይረዋል? መጀመሪያ አገር ተቀይሯል። አገር ተቀይሮ እምነት አይቀየርም። ቀጣይ ላይ ስማቸው ተቀይሯል። ስም ተቀይሮ ምን አልተቀየርም? እምነት አልተቀየረም። በባዕድ አገርም የሚያኖር ማን ነው? ማን ነው? እሱ ከዮሴፍ ጋር አብሮ የተሸጠው በባዕድ አገር አብሮ የሚኖረው ያ የስደተኞች መጠጊያ ቸሩ እግዚአብሔር አብሯቸው ይኖራል። ስለዚህ በባዕድ አገር እየኖሩ ባዕድ አምልኮ አላመለኩ። ከባዕድ ሰዎች ጋር እየኖሩ ባዕድ አምላክ አልፈለጉ። ያንኑ አምላክ ያመልካሉ። ይህንን አምላክ እያመለኩ ስማቸው ግን ሌላ ስም ተሰጧቸዋል። የተወደዳችሁ የእግዚአብሔር ልጆች፣ ስም ሌላ ስም ሊሰጣችሁ ይችላል። ሌላ ስም ቢሰጣችሁ ሌላ አምላክ ማምለክ የለባችሁ። ከሰለስቱ ደቂቅ ከሦስቱ ሕፃናት የምንማረው ይህንን ነው። ይህን ሁሉ መከራ መጣባቸው። እነዚህ ሰዎች እግዚአብሔር አከበራቸው። የስጦታ ጊዜ ስላለው እባካችሁ አረፍ በሉ። አስተናጋጅም ተስተናጋጅም የለም። በወንጌል ጊዜ በቅዳሴም ጊዜ እንደዚህ ነው። ቤተ ክርስቲያናችን አገልግሎቷን ጊዜ ሰፍራ ለክታ ሰጠዋለች። በአንዱ አገልግሎት ጊዜ ሌላ አገልግሎት አይሰጥም። ሌላው ቀርቶ በቅዳሴ ጊዜ ጸሎት እንኳን አይጸለይም። እየሰማችሁ ነው? በቅዳሴ ጊዜ ጸሎት አይጸለይም። የማህበሩ ጸሎት እግዚአብሔር በአካል የሚገኝበት በሚዳሰስ በሚቆረስ ሥጋው አብሮ የሚገኝበት አገልግሎት ነው ቅዳሴ። ስለዚህ በዚህ ጊዜ ጸሎት እንኳን አይቻልም ማለት ነው። የማህበሩ ጸሎት ቅዳሴው ስለሚበልጥ ዝውእቱ ጊዜ ባርኮት፣ ይህ የምስጋና ብቻ ጊዜ ነው የሚለው። የምን ጊዜ ብቻ? በቃ በምስጋና ጊዜ፣ ሌላ ስብሰባም ሌላም ነገር አያስፈልግም። በወንጌል ጊዜ ደግሞ ልብን ለእግዚአብሔር መስጠት፣ ጆሮን ለእግዚአብሔር መስጠት፣ ገንዘብን መባንም ከመስጠት በፊት ሰው ልቡን ከሰጠ በኋላ ሌላ የሚከለክለው ነገር አይኖርም። ስለዚህ ለወንጌል ጊዜ ቦታ ክብር ስጡ። በወንጌል ጊዜ ምንም አይነት አገልግሎት አይደረግ እባካችሁ። ስለዚህ እነዚህ ሰዎች አገር ቀይረዋል፣ ስማቸው ተቀይሯል፣ አምላካቸው ግን አልተቀየረም። ያንኑ አምላክ ያመልካሉ። በአገራቸው ሳሉ ያመልኩት የነበረ አምላክ ዛሬም ያመልኩታል። በአገራቸው ሳሉ ይጠብቃቸው የነበረ አምላክ ዛሬም ይጠብቃቸዋል፣ ይመግባቸዋል። የእግዚአብሔር ስራውና መግቦቱ ድንቅ ነው። ምእመናን እየሰማችሁ ነው? ሰውን እግዚአብሔር መመገብና መጠበቅ የሚጀምረው መቼ ነው? አቤት ገና በእናቱ ማህፀን እያለ ነው እግዚአብሔር ጥበቃውን የሚጀምረው፣ እግዚአብሔር መግቦቱን የሚጀምረው። በእናት ማህፀን እያለ ምን ሊሆን ነው የሚጠብቀው ካላችሁ፣ እናት የበላችሁ ተጭኖ የጠጣችሁ ትን ብሎ እንዳይገድ ማን ይጠብቃል? የጠበቀን አምላክ በእውነት በእናታችን ማህፀን የጠበቀን እግዚአብሔር ክብር ይመስገን። አይገርማችሁም? በዛ መንቀሳቀሻ በሌለበት መዘዋወሪያ ቦታ በሌለበት በጠባቡ የእናት ማህፀን እግዚአብሔር ይጠብቃል። ምግብ በሌለበት በእናት ማህፀን እግዚአብሔር እናት የበላችውን እየጨመቀ በእጽብጽ ቱቦ አማካይነት እግዚአብሔር ይመግባል። ብርሃን በሌለበት በእናት ማህፀን እግዚአብሔር ብርሃንና መድኃኒት ሆኖ ይጠብቃል። ይሄ ብቻ አይደለም። ያ ገና ቀን ያልተቆጠረለት አንድ ቀን ከተወለደ ይሄን ያህል ጊዜ ሆኖ ያልተባለ ውሃው እረግቶ ያለ ያ ሕፃን በዚህ ሁኔታ በዛ ጠባቢ እናት ማህፀን የሚቀመጠው ተዘቅዝቆ ነው። እየሰማችሁ ነው? ተዘቅዝቆ ትናይለው ክንደ ብርቱ ሲደግፍ የማይቆረቁረው ያ የእግዚአብሔር ትከሻ የእግዚአብሔር እጅ ስለደገፈው ሲወጣ ያ ሕፃን ገና በመጀመሪያ ከእናቱ ማህፀን ሲወጣ ቀድሞ የሚወጣው እግሩ አይደለም። ተዘቅዝቆ ምኖ ነው የሚወጣው? ጭንቅላቱ ነው የሚወጣው። ግን ማን ስለደገፈው በሰላም ይወጣል? እግዚአብሔር ይክበር ይመስገን። በእውነት አመስግኖት ይህንን አምላክ ሆነ እግዚአብሔር የተመሰገነ ይሁን። እንዲህ ከእናት ማህፀን ጀምሮ እንቀርሰ እሜ ነው የሚለው። ገና ከእናቴ ማህፀን ጀምሮ መጋቤ ጠባቄ እረኛ ያንተና አለ።
ሰለስቱ ደቂቅን ገና ከእናት ማህፀን ጀምሮ ከእናታቸው ማህፀን ከወጡ በኋላ ታስተውሳላችሁ በእትብት ሲመግብ የነበረው እግዚአብሔር ከእናት ማህፀን ስለወጣ ሌላ ምግብ ያዘጋጃል። ጠቢባን በጥበባቸው ቀመመው ያዘጋጁት የማይችለውን ቢሰነብት እጅጅ የማይለውን የእናትን ጡት ጨምቆ ምግብ አድርጎ ለሕፃኑ ያዘጋጃል። እግዚአብሔር ቸር ነው። ኒላል ቅዱስ አትናቴዎስ ይሄንን ኦ ዘታወጾ ለሕፃን ማጴዲሲ ወተፊኖ ወስተከርሰቢሲ ወተጠበልኖ በሰፋ ድልረቂ ይላል። ሕፃንን ከአባቱ ወገብ ጨምቀ ወደ እናቱ ማህፀን ትልከዋለህ አለ። ውሃ ሲሆን ታረጋውና የገርማችሁ ቢዘህ ውሃው ረግቶ በረዶ አይደለም የሚሆነው፣ ውሃው ረግቶ ስጋ አጥንት ጅማት ይሆናል አለ። እንዲህ ውብ አድርገ ተሰራውና በእናቱ ማህፀን ትመግበዋለ። በእናቱ ማህፀን ያለው ቆይታ ሲጨርስ ይወጣል። ደግሞ ወደ ጡት ምግቡን ይቀይርለታል። ሶስተኛው ያመጋገብ ስልት ነው አሁን ያለንበት ማለት ነው። በሰማይ አራተኛው ይጠብቀናል የመላእክቱ እንጀራ ምስጋና። እግዚአብሔር የተመሰገነ ይሁን። በእውነት አመስግኑት እንበለውና ይህንን አምላክ የሚመግበውን የሚጠብቀውን። ስለዚህ በእናት ማህፀን ይጠብቅ ይመግብ የነበረው አምላክ፣ በሀገራቸው ይጠብቃቸው ይመግባቸው የነበረ አምላክ ሶስቱን ሕፃናት በባዕድ ሀገር አልተዋቸው። ያልተወንን አምላክ በእውነት በድጋሜ ክብረ ምስጋና ለሱ ይሆን። ያልተወን አምላክ ሰዎች ይተውናል። ወዳጅ አልናቸው ወደ ጥላትነት ይቀየራሉ። ትናንትና ያከበሩን ያዋርዱናል። ትናንትና የሳቁልን ጥርሳቸውን ይነክሱብናል፣ ከንፈራቸውን ይነክሳሉ። ዛሬ ትናንትና በመልካም ያዩን የነበረ ዛሬ ላይ አይናቸው ደም ይለብሳል። ወዶ የማይጠና ማን ብቻ ማን ብቻ? እንደዚህ የሚያድል ሌላ አምላክ የለም። እንደዚህም የሚወድ ሌላ አምላክ የለም። ፍቅሩ ምንም አይነት ምክንያት የለው። እየሰማችሁ አይደል? እንዲህ ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ስታነቡ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። በምን ምክንያት እንዲሁ በሉ ቢገሙት፣ በምን ምክንያት እንዲሁ ማለት ታውቃላችሁ? ምንም ምክንያት ሳይኖር የሰው ፍቅር ምክንያት አለው። ወይ ውበት፣ ወይ ሀብት፣ ወይ ስልጣን ነው ሰው ለመውደዱ ምክንያት። እንደው ምኑን አይተወደድከው ቢባል እንደው መልኩን ሳየው ደስ ይለኛል፣ ጸጉሯን ሳየው፣ አይኗን ሳየው የሆነ መንጠልጠያ ነገር አለው። የእግዚአብሔር ፍቅር ግን ኃጢአተኛ ሆነን ሳለን ወደደ። ምንም መልካም ነገር ሳይኖረን ወደደ። የተጣል ሆነን ሳለን ወደደን። እያጠፋን እየበደልነው ወደደን። ቅዱስ ጳውሎስ በሮሜ መልእክቱ ይላል እንዘሶ በጸሩ ንሕነ በሞተ ወልዱ ተሳሃለና፣ ጠላቶቹ ሳለን በልጁ ሞት ታረቀን። ምኖቹ ሳለን ምኖቹ ጠላቶቹ ነን። ለምን አዳም ዕፀ በለስን የበላው? ምንም ለመሆን ፈልጎ ነው። አምላክ ለመሆን መፈልጎ ነው። አምላክ ለመሆን መፈለግ ማለት በስላሴ ላይ መፈንቅለ መንግስት ማካሄድ ነው። ይሄ ደግሞ ከዚህ በላይ ጠላትነት የለም። ጠላቶቹ ሳለን በልጁ ሞት ታረቀን፣ ያለ ምንም ምክንያት ወደደን። ክብር ለአምላካችን። በእውነት ይህ አምላክ ይጠብቃል፣ ይህ አምላክ ይመግባል። ይሄንን ከወደደ የማይጠላውን አምላክ አምልከዋል። አናንያ አዛርያ ሚሳኤል። ስለዚህ ያመኑት አምላክ የታመነ ነው። ቀጣዩ ሌላ ነገር መጣ። ደግሞ በቤተ መንግስት ተመርጠው አይምሯቸው ብሩህ ነው፣ አስተዋዮች ናቸው። የትምህርት እድል ይሄ ስኮላርሺፕ የሚባለው በቤተ መንግስት እየኖሩ ትምህርታቸውን እንዲማሩ እድል ደረሳቸው። በዚያ ሲኖሩ ጾም የለም፣ በዚያ ሲኖሩ ስርዓተ አምልኮ የለም። ስለዚህ የግድ የቤተ መንግስቱን መመር አክብረው መኖር ነበረባቸው። ረቡዕ ቅዳሜም ሁልጊዜ ስጋ ይበላል በቤተ መንግስት። አይ ጾም አናደርገውም አሉ። እየሰማችሁ ነው? ዳንኤል አለ ከንጉሱ ፍርፋሪ በልቶ እንዳይረክስ በልቦ አሰበ። ምን ብሎ እንዳይረክስ? ምን ብሎ እንዳይረክስ? በልቶ እንዳይረክስ። አያችሁ፣ የሚያረክሱን ነገሮች፣ ኃጢአት የሚያሰሩን ነገሮች ውጤቱ የመብል ውጤት ናቸው። ሰው ሲበላ ይጠግባል፣ ሲጠግብ ደግሞ ወደ ኃጢአት ይሄዳል። እየሰማችሁ ነው አይደለም? አሁ በእውነት በልተን ጠግበን እግዚአብሔርን እንድናመሰግን እንጂ እግዚአብሔርን እንዳናሳዝን እግዚአብሔር ይፍቀድልን። አንዳንድ ጊዜ የምንመገበው እግዚአብሔርን ለማመስገን ነው፣ ግን እኛ እንመገብና እግዚአብሔርን እናሳዝንበታለን። ተመግበን እግዚአብሔር ሆይ ይሄንን በዕለት ምግብ ያልረሳ የተመስገን፣ ይሄንን ላላገኙት ደግሞ የዕለት እንጀራቸውን እንድትሰጣቸው ማጸናለሁ እንድንል ነው እኛ ኦርቶዶክሳውያን የሚመገበው። ስለዚህ እኛማ ከንጉሱ ፍርፋሪ በጾሙ አንበላም አሉ። የንጉሱ አማካሪ የቅርብ ወዳጅ አለ፣ እባካችሁ ብሉ አላቸው። አይ አንበላም አሉ። እንግዲያ ምን ይሻላል?
አስቡ እንግዲህ የነሱ በጀት ወደ ሌላ ነገር መዋል ይችላል አይደል እንዴ? እንደዚህ አይነት ተማሪ ቢገኝ መልካም ነው። በዚህ ዘመን እንደዚህ ቢሉ እንዲያውም ይሄን ጥያቄ ሳይያቀርቡ ምግብ ይቀነሳል አይደል እንዴ? ጥያቄው እንዲያውም ምግብ ይቀነስልን ሳይሆን ምግብ ይሻሻልልን ነው። አሁን ዩኒቨርሲቲ ጥያቄ አይደለ? ሰለስቱ ደቂቅ ግን የለም ቆሎ ብቻ ይበቃናል አሉ። ምን ብቻ ይበቃናል? አዎ እግዚአብሔርን ለማመስገን ለቁመተ ስጋ ይሄ ብቻ ይበቃናል። በፍጹም በቤተ መንግስት እየኖራችሁ ንጉሱ ይሄንን ድርጎ ሰፍሮላችሁ በጀት ወጥቶላችሁ ከስታችሁ ብትገኙ የነሱን በጀት አንተ ወስደው ነው ተብዬ እቀጣለሁ አላቸው። ግድ የለህም ጊዜ ስጠን አሉት። ምን ስጠን? ደግማችሁ በሉ ይሄ ቃል ትልቅ ቃል ነው። ምን ስጠን? ድገሙት። ምን ስጠን? የተወደዳችሁ የእግዚአብሔር ልጆች እግዚአብሔርን ከለመናችሁት አይቀር ጊዜ ስጠኝ ብላችሁ ለምኑት። ጊዜ ሲሰጣችሁ ንግግራችሁ በሙሉ ጥቅስ ነው። ጊዜ ሲሰጣችሁ ሁሉ ሰው ዝም ብሎ ነው የሚያዳምጣችሁ። ጊዜ ሲሰጣችሁ ታላላቅ የተባሉት ለእናንተ ይገዛሉ፣ እናንተን ያከብራሉ። እየሰማችሁ ነው አይደለም? ጊዜ የሰጠው ቅል ምን ይሰብራል ነው ይባላል። አቤት ጊዜ ባለስልጣኑን ተራ የሚያደርገው ተራውን ባለስልጣን የሚያደርገው ምንድነው? እሱ ጊዜ ነው። ጊዜ ነው። ጊዜ ሲኖር ጊዜ ሲሰጠን እግዚአብሔር ተራ የነበርንኛ ማንም የማይሰማንኛ ሁሉ ጆሮውን ይሰጠናል፣ ሁሉ ይሰማናል፣ ሁሉ ያከብረናል። ይሄ የሚሆነው በጊዜ ነው። በምንድነው? በጊዜ ነው። አዎ ጊዜ ካላችሁ ማሸነፍ የምትችሉት በጊዜያችሁ ነው። ያለ ጊዜው የሚሆን ነገር የለም። ሁሉም ደግሞ በጊዜው ያምራል። ሁሉም በጊዜው መልካም ነው። አናንያ ዛሪያ ሚሳኤል እባክህ ጊዜ ስጠን አሉት። ጊዜ ሰጣቸው።